ባለፉት ዓመታት ደቡብ አፍሪካ በቂ የኤሌክትሪክ ኃይል ማምረት አልቻለችም በአፍሪካ አህጉር የበለጸገ ኢኮኖሚ እንዳላት የሚነገርላት ደቡብ አፍሪካ በቀን ከ8-10 ሰዓታት በፈረቃ መብራት ለማጥፋት ተገዳለች ይህም በትላልቆቹም ሆነ በትናንሾቹ የንግድና የምርት ስራዎች ላይ ተጽዕኖ አሳድሯል በሰሜን ምዕራብ አውራጃ ዶሮ የሚያረቡት ሄርማንዱ ፕሪዝ ኤሌክትሪክ በመቋረጡ ምክንያት 40 ሺህ የሚሆኑ ዶሮዎቻቸው ታፍ ነው ሞተዋል ዶሮዎቹ የሚራቡበትን የአየር ሁኔታ ለመቆጣጠር የማያቋርጥ የኤሌክትሪክ ኃይል ያስፈልጋል በመሆኑም ሶስት ጄኔሬተሮችን ለማቆም ተገደዋል ያ እዚህ ዶሮ ማርቢያ ውስጥ ያለው ኃይል መቆጣጠሪያ ጠፍተዋል መቆጣጠሪያው የዝቤት ቤት አንጎል ነው ማለት ይቻላል ሁሉንም ነገር ነው የሚቆጣጠረው ምግብ የሚያቀርበው የቤቱን ሙቀትና ወበቅ ወይም እርጥበት የሚቆጣጠረው እርሱ ነው ቱ ፕሪዝ እንደሚሉት የደቡብ አፍሪካ መንግስትና የግብርናው ዘርፍ ተቀራርበው በመነጋገር የኃይል መቆራረጥ በገበሬዎች ላይ የሚያስከትለውን ተጽዕኖ የሚቀንስበትን መላ መሻት አለባቸው በዚህም የምግብ ዋጋ እንዲቀንስ ማድረግ ይቻላል ብለዋል ትልቅ ኪሳራ የደረሰባቸው ነዋሪዎች በመንግስት ላይ ቅሬታቸውን ማሰማት ይገባቸዋል ሲሉ የኃይል አቅርቦትን ሁኔታ የሚከታተሉት አዲል ቻበለንግ ይናገራሉ ሁኔታዎች እንደሚሻሻሉ ተስፋቸውን በመግለጽ